ለመጪው ትውልድ እውቀትን እንጂ ቂምና ጥላቻን አላወርስም። ሰላምታችን በያላችሁበት ይድረሳችሁ። እንግዲህ ዛሬም ሌላ አሪፍ ቪዲዮ ይዘንላችሁ ቀርበናል። ዛሬ ደግሞ ይዘንላችሁ የቀረብነው ይሄ የውስጥን ወደ ውጪ ገልብጦ መልበስ፣ የፊቱን ወደ ኋላ አዙሮ መልበስ፣ እንደዚህ አዘቅዝቆ መያዝ፣ ጫማ ግራና ቀኝ ማድረግ የሚሉት ቃላት በእንግሊዝኛ ምንድን ናቸው የሚል ነው። ብዙ ሰው አያውቀውም ብዬ ስለገመትኩ ነው ይህንን ነገር የሰራሁት። እስኪ አብረን እናያቸዋለን። መጀመሪያ ላይ እንግዲህ የምናገኘው ኢንሳይድ አውት የሚለው ነው። የውስጡን ወደ ውጭ ገልብጦ ማድረግ ማለት ነው። ለምሳሌ ዘ ትራውዘርስ ወይም ደግሞ ፓንትስ ይባላል በአሜሪካን እንግሊሽ። ባይ ዘ ወይ ዘ ትራውዘርስ አር ኢንሳይድ አውት፣ ሂ ኢዝ ዌሪንግ ሂዝ ጃኬት ኢንሳይድ አውት እንላለን ማለት ነው። ገልብጦ ነው የለበሰው ጃኬቱን ለማለት ከፈለግ። ቀጥሎ ደግሞ የምናገኘው ይሄ ባክ ቱ ፍሮንት የሚለውን ነው። የፊቱን ወደ ኋላ አዙሮ መልበስ ማለት ነው። ለምሳሌ እዚህ ጋር ሂ ኢዝ ዌሪንግ ሂዝ ኮት ባክ ቱ ፍሮንት፣ የፊቱን ወደ ኋላ አዙሮ ለብሶታል ማለት ነው። ባክ ቱ ፍሮንት። እንዲሁም ደግሞ ባክ ቱ ፍሮንት የሚለው ባክዋርድስ የሚላሉ ሰዎች እንደዚህ ይጠቀማሉ። ለምሳሌ ሂ ላይክስ ዌሪንግ ሂዝ ካፕ ባክዋርድስ፣ ሂ ቲንክስ ዛት ኢዝ ኩል ስታይል፣ ኩል ስታይል ብሎ ነው የሚያምነው። ኮፍያውን የፊቱን ወደ ኋላ ገልብጦ ነው የሚያደርገው ማለት ነው። እንም ቪዲዮ እየሰራው አንዱን ጓደኛዬን እንደዚህ ኬፑን ወደ ኋላ አድርጎ የሚያደርግ ታዋቂ ሙዚቀኛ ማን ነው ብዬ ስጠይቀው ጃኪ ጎሲ ነው ብሎኛል። ልክ ነው ወይስ አይደለም የሚለውን እስኪ ኮሜንት አድርጉልኝ። እኔ እንኳን አስቤ የነበረው ጀስቲን ቢበርን ነው። እስኪ እንደዚህ ኬፑን ወደ ኋላ የሚያደርግ ታዋቂ ሰው ማን ነው ኮሜንት ላይ አስገቡልኝ። ከወዲሁ ሴፉ ፋንታሁን ያላችሁ ሰዎች በትክክል አልመለሳችሁትም። ወደሚቀጥለው እናልፋለን። ቀጥሎ የምናገኘው አፕሳይድ ዳውን የሚለው ከላይ ወደ ታች የተገለበጠ አዘግዝቆ መያዝ ማለት ነው። ሂስ ሆልዲንግ ሂስ ፎን አፕሳይድ ዳውን ካልኩኝ ስልኩን አዘግዝቆ ይዞታል ማለት ነው። ወይ ፎቶም ሊሆን ይችላል፣ መጽሐፍም አንዳንዴ እንደዛ ያጋጥማል እና እንደዛ አይነት ነገር አለ። አፕሳይድ ዳውን ከላይ አዘግዝቆ መያዝ ማለት ነው። ቀጥሎ ደግሞ ሹዝ ኦን ዘ ሮንግ ፊት ግራ ቀኝ ተቀያይሮ ማለት ነው። ፎር ኤግዛምፕል that girl often puts her shoes on the wrong feet. እንግዲህ ግራ ቀኝ ጫማ አደረገ የሚባለው shoes on the wrong feet ማለት ነው። ለምሳሌ የሆነን ሰው አይታችሁ ግራ ቀኝ ያደረገ ከሆነ ምንድን ነው የምትሉት? You have your shoes on the wrong feet ነው የምትሉት ማለት ነው። ወደሚቀጥለው እንለፍ እስኪ። ወደሚቀጥለው ደግሞ ስናልፍ ይህንን እናገኘው፣ የተዘዋዘዋረ የተገላበጠ ማለት ነው። the other way round ለምሳሌ እዚህ ጋር ስታንዳርዱ ቢላ በቀኝ ሹካ በግራ ነው የሚሆነው፣ ነገር ግን እዚህ ጋር ተገላብጦ ነው ያለው። ስለዚህ ፖዚሽኑ መቀየር አለበት ነው። put the knife and the fork the other way round እንላለን ማለት ነው። አዟዙረው ለማለት ማለት ነው። ቀጥሎ የምናገኘው ደግሞ face down የሚል ነው። the book is face down, the girl is face down. በነገራችን ላይ ትክክለኛው verb የትኛው ነው? she often lies የትኛው ነው ትክክለኛ? face down ነው የምንለው። የትኛው ነው ትክክለኛ verb? በአማርኛ ምን ይባላል? face down በአማርኛ ምን ይባላል? መልሱን ኮሜንት አድርጉልኝ። በሚቀጥለው ደግሞ የተለያዩ ነገሮችን እናያለን። መሰንጠቅ፣ መሸረፍ፣ እንክሽክሽ ማለት፣ መጨፍለቅ፣ መጨምደድ የሚሉ ነገሮችን እናያለን። በሚቀጥለው ቪዲዮም እስክንገናኝ ድረስ ሰብስክራይብ አድርጋችሁ በያላችሁበት ሰላማችሁ ይብዛ። ላለው ባይ። Thank you for watching. Subscribe to Karaz English. Karaz English. Thank you for subscribing to Karaz English. Karaz English.